ስሜት የሚነካ ነገር ስላለው ኢሞሽናል በሆን እንዳታዝኑ። ጓደኞቼ እንድናገር ስለፈለኩ ነው። ዓለም አቀፍ ትብብር ለኢትዮጵያውያን የሚል ምናልባት ብዙዎቻችሁ የምታውቁት ግሎባል አላያንስ ፎር ዘ ራይትስ ኦፍ ኢትዮጵያንስ የሚል በእነ አርቲስት አማኝ ወየነ በእነ አቶ በትሩ የሚመራ ተቋም አለ። እንደምታውቁት የእሱ ሰፖርቲንግ ግሩፕ 7 አባላት አለን እዚህ። ከዛ ውስጥ 4ታችን ወደ ጌዲዮ ሄደን ያየነው ነገር ትንሽ ይረብሻል። በሕይወቴ ለመጀመሪያ ጊዜ ሰውም ኢትዮጵያዊ በመሆኔም ያፈርኩበት የደነገጥኩበት ነገር ነው እና ከመጋቢት 21 እስከ 23 የዛሬ ሳምንት መጥተን ነበር የሄድነው። የህግ የኮንሶርቲየም ኦፍ ኢትዮጵያ ራይት ኦርጋናይዜሽንስ የህግ ባለሙያና አማካሪ የሆነው የዛ ኤግዜክቲቭ ዳይሬክተር መስዑድ ገበየሁ አለ፣ ጋዜጠኛ ትዕግስት ካሳ፣ ጋዜጠኛ ክብሬ ተስፋዬና እኔ ሆነን 4ታችን የሄድነው እና በጣም በጣም ከፍተኛ ሰብአዊ ቀውስ በተለይ ጎቲት የሚባለው ወደ ምዕራብ ጉጂ እና ምስራቅ ጉጂ አይቲንክ ጋር ያለ አለ እና እዛ ህጻናት ዲላ ከ25ሺ በላይ አለ፣ ገደብ ወደ 300ሺ ተፈናቃይ አለ፣ ባንኮ ጨልጨሌ ወደ 5200 በላይ ተፈናቃይ አለ፣ ጎቲቺ ከ30-50ሺ አብዛኛው ህጻናት የወለዱ ህጻናት እናቶች ምናምን አረጋውያን ከሚያዝያ 4 ጀምሮ ሰው በሰው ላይ ወገን በወገን ላይ ህጻናት ዘር አያውቁም ብሔር አያውቁም መፈጠራቸውን እስክትጠሉ አካላቸው አጥንት ወንዝ ዳር ምናምን የሚገጡ ህጻናት የተጣለ ምናምን መተኛትም አልቻልንም። ምላለዘም ለደደረት አይዶ በጣም ያስጨንቀው ያሉ በመጠለያ ብታዩት ኮባዬ ምናምን የደረቀ ምናምን ነገር እንደዛ ለብሰው ምናምን ከምንም የማያስተል ከምታስቡት በላይ 100,000 ፒፕል በቃ እንዲህ ለአይናችሁ እስኪታክት ድረስ ተሰጥቶ የምግብ በተለይ የውሃ መጸዳጃ ቤት የሚታሰብ አይደለም። የጤና ችግር የልጆቹ የአእምሮ ችግር ሰው ሲገደል ሲፈናቀል ያዩት መናገር ማይችሉ ፈዘው የሚያዩቸሁ ምናምን ትራውማ ችግር አለ የክፉ የቅማ የተባዩ የምናምኑ ተውት እና እኛ ይህን ሁሉም ተብሎ ተቆጥረን ኢትዮጵያን እንባሉ እና በተቻለ ፍጥረት ዛሬ ነገ ሳይባል ወደ ቦታቸው ካልተመለሱ በጣም አሁን እዚህ ደግሞ የባሰን ደግሞ ምድሮ እዚህ ከመጣው በኋላ ከመጣን የተላከልን ቴክስት በጣም የፈራነውን ነገር ይዞ እየመጣ ነው። ዝናብ መጣል እየጀመረ በጣም ከባድ ዝናብ እየጣለ ያ ከባድ ዝናብ ሊያስከትል የሚችለውን ተላላፊ በሽታ አስቡት። በጣም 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 አስከፊ ነገር አገራችን ውስጥ ሊከሰት ይችላል። ይህን ጥሪ ማድረግ የምንፈልገው በተቻለ ፍጥነት ዛሬ ነገ ሳይባል ወደ ነበሩበት ቀዬ ተመልሰው ህይወታቸውና ኑሯቸውን እንዲጀምሩ የሚያስችሉ ስራዎች በፍጥነት መሰራት አለባቸው። ለክቡር ጠቅላይ ሚኒስትር አብይ ምናልባት የተሳሳተ ሪፖርቶች ወይ ምናምን እየደረሱት ሊሆን ይችላል። ክቡር አቶ ለማ መገርሳና የደቡብ ክልል ፕሬዚደንት፣ የሶስቱ ዞኖች የምዕራብ ጉጂ፣ የምስራቅ ጉጂ እና ደግሞ የጌዲዮ ዞን የእነዚህ ወረዳዎች ኃላፊዎች፣ ሁሉም በተለይ በተለይ ወጣቶች እባካችሁ ስለ ፈጣሪ ስለ እግዚአብሔር በዘር መገዳደል በሰው ማፈናቀል ስለ እግዚአብሔር ስለ አላ በምትወዱት ስለ ህፃናቶች ውስጥ ልለምናችኋለሁ እንለምናችኋለን። የሚዲያና የኪነ ጥበብ ባለሙያዎች በምትችሉት ፍጥነት
የበጓድራጎ ድርጅቶች፣ ባለሀብቶች፣ ባንኮች፣ የኢንዱስትሪ ባለሀብቶች፣ ሌሎች በጣም አዝነናል። ህጻናቶቹ በተለይ የጤና ያምሮ አረጋውያን እናቶች፣ አሮጊቶች፣ ሽማግሌዎች አትጠይቁም። እባካችሁ ይሄንን ማለት እንፈልጋለን። እነግ ታማኝ ኦልሞስት የሚችሉትን እየሰበሰቡ ነው። ምን አይነት ሰፖርት ያስፈልገውን የሚለውን እየተወያየን ከብዙዎች ጋር ያንንት ብለናል። ግን ፍጥነት የለም። ዝም ብሎ ግማሹ ፖለቲከኛ ስታወሩት የሌለ የመሸፋፈን የመደባበቅ አባዜ ሰው ህጻናት እያለቁ እዛ ወንዝ ዳር ምናምን እያሉ በጣም እባካችሁ ይሄን የሰጠንን አሁን በየቦታው የምንሰማው ሰሜን ሸዋ እዛ ወልቃይት ምናምን ራያ ገለመሌ የሰው ዘር መገኛ ተብለን የሰው ዘር ማፈሪያ እንደዚህ ህጻናት አሁን ሌላው ሁሉ ይቅር ምን ያውቃሉ? ምን ብሔር አሁን ምን ይሁኑ? ያየነውን ፎቶ ብናሳያችሁ የተቀረጹት ቪዲዮዎች፣ ፎቶዎች ሁላችንም ካሜራን በምን ባለማየት በጣም ያሳዝን። ኢቨን ለፕራይም ሚኒስትሩም ለሁሉም ለክልል መሪዎች ሁሉ ለማድረስ እየሞከረ ሳምንት ሙሉ ይሄን መረጃ ይዞ መቀመጥ እንዴት እንደሚያም አስቡት። እና ይህን ሁኔታ እባካችሁ አደራ የምንለው በዚህ አጋጣሚ የዝናብ እና ክረምት ሳይመጣና ሳይበረታ አሁን ጊዜ ከመጣ ነግረውናል። ትልቅ ሰብአዊ ቀውስ እንዲህ የምንጠነቀቅለት በተለይ ፖለቲከኞች የምትጠነቀቁለት ነገር ፈንድቶ ከወጣ ብዙ ሰብአዊ እልቂት በሀገራችን ይከሰታል። በሚያሳዝን በሚያሳፍር ሁኔታ ነው ያሉት እህቶቻችን፣ ወንድሞቻችን፣ በተለይ አረጋውያንና ህጻናት። እባካችሁ ክብር ነፍሰ ጡር እናቶች፣ የሚያጠቡ እናቶች ያሉበት ሁኔታ ሄዳችሁ ብታዩ የሚያሳዝን ነው እና እንታደርጋቸው በምታፈቁ በምታመልኩት ሁላችሁም አምላክ ስም በህፃናት ስም እንለምናለን። ይህን ጉዳይ የምትዘግቡ ሚዲያዎች፣ የምትጽፉ በየፌስቡኩ በየሚዲያው ስለ እግዚአብሔር ብላችሁ ከፖለቲካና በዘር በብሔር አላማ ጉዳይ እንዳትመለከቱት፣ በሰብአዊና በሰብአዊነት ብቻ እንድትመለከቱት በፈጣሪ በህፃናቶቹ ስም እለምናችኋለሁ፣ እንለምናችኋለን። እና እነዚህን ነገሮች የግድ አውጥተን ማሳየት አለብን። ይህንን የምትፈልጉ ወደፊት እንግዲህ ከነታማኝም ጋር ለእነሱ መላክ ቸነገር እሱም የሚያሳዝን ፍጡር ሰው ሆኗል። በየሄደበት እያለቀሰ እየተደፋ እየለመነ ለእሱም ሁሉም እናዝለት ሁሉ አይመስለኝም። ወደ 1.1 ሚሊዮን ተሰብስቧል። ምን አይነት እርዳታ ለዛ ሁሉ ሰፊ ችግር እንዴት ሊሆን እንደሚችል ሁሉ ቸግሮናል። እና እባካችሁ ይህን ስትሰሩ ስትለፉ ስትደግሙ የነበራችሁ ስታዋጡም የነበራችሁ በግሎባል አሊያንስም ሆነ በሁሉም ሚዲያዎች ይህን እየሰራችሁ ያላችሁ እናመሰግናለን። አሁን ዘግቶ የደረሰን ዜና ዝናቡ ጀምሯል። ከባድ ዝናብ፣ ትልቅ ሰብአዊ ቀውስ እንዳይፈጠር ሁላችሁም በምትችሉት ሁሉ የመከላከያም የበጎ አድራጎት ድርጅቶችም ሌሎችም ሁሉ የማረጋጋቱን ስራና ሰዎቹን ወደ ቦታቸው የሚመለሱበትና ይህንን ችግር እንድንቀርፍ በዛ ባየናቸው የሚያሳዝኑት ልጆች በእነሱ በእነዚያ አራስ በወለዱት እናቶች አረጋውያን ስም እና በእናታችሁ ስም እንለምናችኋለን። ፍቄ ይህን ድል ስለሰጠን እግዚአብሔር ይስጥህ። ሁላችሁም ስላዳመጣችሁ በጣም ተረሰኝ ያለው በጸሎት አስቧቸው እናስባቸው። እግዚአብሔር በሀገራችን መጣውን መልካም ለውጥ እንድናስቀጥል ማስተዋሉ ለጎደል ደግሞ ማስተዋሉን እንዲሰጠን ፈጣሪን እንለምን። የምንችለውንም በተግባር በሀሳብም በንግግርም መልካም መልካሙን እናድርግ። እግዚአብሔር ይስጥልኝ። አመሰግናለሁ። እናመሰግናለን። አንድ አመል አለን የሚያመሳስለን እኔና ለውጡ ገና ሳንገባ እንላለን ውጡ። ርዕሱ አይደለም ለመንግስት የተጻፈ ደብዳቤ መንግስት አለ የለም ክርክር ውስጥ መግባት አልፈልግም። ትንሽ ረዘም ይላል፣ ታገሱ። ለመንግስት የተጻፈ ደብዳቤ
መልእክት እንዳላደርስ በስልክ አፍበኩል ወይ ሜሴጅ እንዳልልክ ወይ እንዳልመሰኩል ቁጥርህን አናቅም እንዳንደውልልህ ገዳይ ጉዳይ ሲሆን መልእክት እንዳንተው የለንም ኢሜል ቢጠበን ቢጨንቀን ተገቢ ባይሆንም በኢንተርኔት ዘመን ደብዳቤ ጻፍንልን እንደምን መንግስት እኛ አለን በደህና በአመቻቸህልህ የለውጥ ጎዳና ጀግኖች ለመቀበል ሰልፍ ተሰልፈን ወያኔ ሌባያን እየተገፋፋ ኪሳችን ተዘርፈን እኛ አለን በተርላ በቀን ሶስት ጊዜ ቁርስ ምሳ እራት ስጋን ስንበላ ያንተ ደህንነት ነው እኛ የሚያስጨንቀን ተደመሩ ብለህ የምታስጨፈልቀን ኖረ እንደሌለ የምትናፍቀን ትግስት እያበዛ የምታሸማቅቀን ቀልድ ቁም ነገር አመት የሚያስቀን አንተ እንደምን አለ በፍቅር ስብከት የምታገልጠው ልብ ትግስት ረቂቅ ቁርጠኝነት ግልፍ ከልብ ጋር ተወልደህ የማትወልደህ ነው። ጧት ማታ ማትሰለች ሰላም ፍቅር ብለህ ጸበኞችን መምከር ትጥቅ ፍቱ እያልክ ከአሸባሪዎች ጋር ከምትከራከር ለምን አትቆርጥም ሀገር ደህና እንድትሆን ሚቀለጥሙን እኔ ቀጥም ወይ አስቀጥም እንደምን መንግስት እኛ አለን በደህና በመቻቸልን የለውጥ ጎዳና እየተሰበርን ሰበር በሚል ዜና በዘር በዘር ሆነን እየተደራጀን ተግባራዊ ማይሆን ህግ እያዘጋጀን ከገዳያችን ጋር ቀብር ስናስፈትም ስንኖር ኢትዮጵያዊ ስንሞት ምን ቢሆን ባናረጋግጥ እኛ የምንልህ ጥላቻ ለጠማው ፍቅርን የሚግቱት ጥሙ ከቶ አይቆርጥም አቦ እንዳታስበጀን የሚቀረጥሙን ቀጥሞ ያስቀጥ እንደምን መንግስት እኛ አለን በስጋት ለውጡን ስንደግም ባይቀርልን እንኳን ይቀራል ያልነው ግብ አለን ተደምረን አለን ተደናብረን ሀገር ክንፍ አውጥታ መብረን እንድትችል እግራችንን ሰብረን የአንዲት ኢትዮጵያ ትንሣኤዋን ልናይ ነፍሳችን ገብረን አለን ስናነግስ አለን ስናለቅስ መኖር እያማረን እና የምንልህ ለውጥ ነውጥ ሆኖ ከመጣ በኋላ ጥላቻ እንደ ጥላ ብለን ነበር ያልፋል ነገር ግን እያደረ ጭራሹን ይገስፋል እርግጥ ነው እውነት ነው ካምናና ካቻምና ስናነጻጽረው በግፍና በግፈኛ ያሰረው እሶ ተፈቷል ኢትዮጵያ የሚልም ሰው ስም ሺ ጊዜ ተጠርቷል በጥቂት ቢሆን ተቀርፏል ጭቆና የሆነው ሆነና ለውጥ ነውጥ ሆኖ ከመጣ በኋላ ስጋት ተባብሷል ዘረኝነት ነግሷል በስቷል ማፈናቀል በስቷል የመንጋ ፍርድ ተበራክቷል በቀል ይቻላል ቀለል ነው በጠራራ ፀሐይ ሰው በድንጋይ ሞገል ሰው ዘግዝቆ መስቀል የለም አስተራጊ የለም ይቅር ባይ ዛሬም ሰው ይሞታል ሲወጣ አደባባይ ዛሬም ቁጭት አለ በነጠላ ጫፍ ላይ አገገምን ስንል አልተገላገልንም ህመሙ መርቅዟል በሱ አትብሉ ብሎ አበበ አውግዟል ጫላ ጩቤ ጥሎ ስናይፐር ይዟል
ከካቻምና በፊት የነበረው ገዢ ካቻምና ወቀሰ። አምና ስልጣን ያዘ። የካቻምናዎችን ደም እያፈሰሰ። ዘንድሮ በብልሃት ስልጣን ሀቅ አድርገን ዙፋኑን ወረሰ። ሰይጣን ሳይጠፋ ስልጣንን ቢዙ መች እኛም ፈወሰ። ደም የጠማው ወንበር ተደመረን ስንል ደምሮ ጨረሰ። እኛ የምንልህ በፍቅር ሲጠመቅ አለቅም ያለውን ጸብ መጥመቅ ያዋጣል። አንዳንዴም አጋንንት አጋንንቱን ስቦ በአጋንንት ይወጣል። እንደምን መንግስት ስልጣን እንዴት ነው? ፍቅርና ምረት በእርግጥ ጥሩ ግን ደግሞ ሲበዛ ይመራል አይደለም ተገቢ። እንኳንስ የሰው ልጅ ግፍን ለሚያበዛ አይራራም ይረብ። እኛ የምንል ተገነባን ስንል የሚንደን ቶሎ ተደመር ስንል የሚያጎድለን ጎድሎ አልጠግብ ላላካል ኪምባ ደማችን ለባችን ማጦ ለሱ ሰላም ሲባል ህዝብ የተመጣጠ ለመኖር ከሚጥር ሀገርን ተበታት ነው ሆዱን ለሚያሰፈ ምድርን ሸንሽ ነው። ፍርድ ካልተሰጠ ምህረት ምንድን ነው? እየተቀመስኩ መደመረ ምንድን ነው? እዛዛ ሰው የሚፈናቀሉ ምንድን ነው? እዚዛ ሰው የሚገደሉ ምንድን ነው? ጸጥታው ምንድን ነው? ካተው ምን አይነት ስርክ ነው? ቀኝ ጉንጭ ማስጣት ጊራ ለሚመጣ ፍቅር ለማይገባው ፍቅር እየሰጡ የምን መታገስ ነው? ግራ ጉንጭ ላለ ግንባር ቀደሙ መልስ ግንባሩ ማለት ነው። እናም የምንል እሾህ በሾህ እንጂ በሽሩ አይወጣም። ፍቅር ያልገባውን በሚገባው ቋንቋ ለምን አትቀጥም? ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም። አመሰግናለሁ።